ትንሣኤ ሙታንን ያምናሉ። ነገር ግን መጻሕፍትን እናውቃለን ሙሴን እናውቃለን የሚሉ ከሙሴ መጻሕፍ የሚጠቅሱ እየጠቀሱ የሚክዱ ሚገርም እኮ ናቸው። እነዚህ በዚህ ዘመን በአንዳንድ በስመ ክርስትና በሚጠራው ዓለም ውስጥ ሰይጣን ያስገባቸው መጻሕፍትን እየሰነጣጠቁና ያጣመሙ ክህደትን ለሚያስተምሩ ሰዎች ምሳሌ ናቸው። በጣም የሚያሳዝን ነው። በአንዳንድ የቲዮሎጂ ተቋማት ሳይቀር የማያምኑ ሰዎች በፍልስፍና የተሞሉ በዓለም ተጽዕኖ ውስጥ ያሉ እንደዚህ አይነት ታላላቅ እውነቶችን ለማስካድ የሚሰሩ ሰዎች መኖራቸው መስማት አሳዛኝ ነው። ማይገርመው ግን ሰዱቃውያንም እንደዛ ነበሩ። ይሄ አንዱ ፓርት ነው። በሃይማኖተኛ ዓለም ውስጥ የትንሣኤን እውነት ትልቁን እውነት የሚክዱ ሰዎች ኖረው ነገር ግን የእግዚአብሔር ቃል ለነሱም የሚሆን መልስ መስጠቱ። ክብር ለጌታ ይሁን። የእግዚአብሔር ቃል ለሁሉም መልስ አለ። በሌላው ዘርፍ ግን በውጭ ካለው ዓለም ማለት የእግዚአብሔርን መጽሐፍ ጨርሶ የማያውቅም የማይቀበልም ማለት ነው። እኛ የምናመልከውን የአብርሃም ይስሐቅ ያዕቆብ አምላክ የእስራኤልን አምላክ ያህዌህን የማያውቅም የማያምነውም ዓለም በፍልስፍናና በጣዖት አምልኮ ወይም በሌሎች አማልክት ስልጣን ስር ራሱን ያስገባው ዓለም ውስጥም ትንሣኤ ሙታንን መካድ አለመቀበል አለ። ሐዋርያው ጳውሎስ በአቴና ወንጌል እየሰበከ በነበረበት ጊዜ የሚሰብካቸው ሁለት ነገሮች ምንድናቸው ሲባል ስለ ኢየሱስና ስለ ትንሣኤ ነበር የሚያወራው። ቁጥር 18 ላይ 17 18 ከኤፊቆሮስ ወገንና ኢስቶይኮችም ከተባሉት ፈላስፎች አንዳንዶቹ ከርሱ ጋር ተገናኙ። አንዳንዶቹ ይህ ለፍላፊ ምን ሊናገር ይወዳል አሉ። ሌሎችም የኢየሱስንና የትንሣኤውን ወንጌል ስለሰበከላቸው አዲሶችን አማልክት የሚያወራ ይመስላል አሉ ይላል። ስለ ኢየሱስና ስለ ትንሣኤው በሚናገርበት ጊዜ ይሄንን ወንጌል ሊረዱት አልቻሉም። አህዛብ ናቸው እነዚህ። በግሪክ ሀገር የሚኖሩ ፈላስፎችና የአማልክት ተከታዮች ናቸው። እዚህ ላይ ስማቸው ተጠቅሷል። ኤፊቆሮስ እና የኤፊቆሮስ ወገንና ኢስቶይኮች የሚባሉ ናቸው። እነዚህ የኤፊቆሮስ ወገን የሚባሉ ጨርሰው ነው ኤቲስቶች፣ ምንም አምላክ የለም የሚል ራቅ ያለ አስተሳሰብ ያላቸው ፈላስፎች ስለሆኑ ትንሣኤን ጨርሰው አይቀበሉ። እነዚህኞቹም ኤስቶይኮች የሚባሉት ደግሞ አማልክትን የሚከተሉ ሃይማኖተኞች ናቸው፣ ግን የጣዖት አምልኮ የመናፍስት አምልኮን የሚከተሉ ናቸው። ሁሉም ትንሣኤ ምን እንደሆነ ፈጽሞ አይገባቸው እና ምንድን ነው የሚለው አዳዲስ አማልክት ነው የሚያወራው ነው ያሉት። ሁለት አማልክት ኢየሱስና ትንሣኤ የሚባሉ ልክ በእነሱ አምልኮ እንደ ወንድና ሴት አማልክት አድርገው የሚያዋቸዋሉ። ሁሉ ግዜ ሁለት ሁለት ነው የሚጠሩ። እንደዛ አዲስ አማልክት የሚያወራ ነው ይመስላቸው። መጨረሻ ላይ ለዚህ ማረጋገጫው የኢየሱስ ትንሣኤ መሆኑን አሳያቸው። ቁጥር 30 ላይ እግዚአብሔር ያለማወቅ ኖራት አሳልፈውን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛላልና ቀን ቀጥሯልና በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው አለና ስለዚህም እርሱን ከሙታን በማስነሳቱ ሁሉን አረጋግጧል አላቸውና ስለ ትንሣኤ አስረግጦ ነገራቸው። የሙታንን ትንሣኤ በሰሙ ጊዜ እኩሌቶቹ አፌዙበት። እኩሌቶቹ ግን ስለዚህ ነገር ሁለተኛ እንሰማሃለን አሉት ይላል። በቃ
በጣም አስገረማቸውና አፌዙበት ነው የሚለው። ፌዘኞች ናቸው፣ ዘባቾች ናቸው። ይሁን እንጂ በእግዚአብሔር ጸጋ ያመኑ ጥቂት ሰዎች ተገኝተዋል። ስለዚህ ባንድ በኩል በፍልስፍና አስተሳሰብ እና በጣዖት አምልኮ አስተሳሰብ ምክንያት የዚያ ተጽዕኖ ደግሞ በሌላ በኩል ሌላ ቀርቶ አፍአዊ ሃይማኖተኝነት ውስጥ ባሉ ሰዎች ዘንድ እየገባ ትንሳኤ ሙታን ተቀባይነት እንዳያገኝ እሚክዱ ሰዎች አሉ። ለዚህ የእግዚአብሔር ቃል መልስ አለው። ምክንያቱም ሰይጣን ሁሉን ነገር ዜሮ ለማድረግ ተስፋ ቢስ ለማድረግ የሰው ኑሮ በቃ እስከ ሞት ድረስ ነው ለማለት በጣም ጠንክሮ ነው ይሄንን የሚሰራው። ታዲያ ይሄ ተጽዕኖ በጣም በሚገርም ሁኔታ ወደ ክርስትናው ዓለም ውስጥም ሲገባ እንመለከታለን። በሰዱቃውያንም ይሁን በግሪክ ፈላስፎች በአቴንስ ባሉ የማያምኑ ሰዎች ዘንድ ስለ ትንሳኤ ሙታን ያለው አስተሳሰብ ትንሳኤ ሙታንን አለመቀበላቸው መካዳቸው በክርስቲያኖች መካከል እንኳን ስፍራ እስኪያገኝ ድረስ ሰይጣን አማኞችን ያጠቃበት አንዱ መሳሪያ ሆኖ ይገኛል። በጣም የሚገርም ነው። ሊገርመን ቢችልም ግን የተፈጠረ ግልጽ የሆነ ሀቅ ነው። ስለዚህ ፍለፊት አደጋ ሆኖ የመጣ ማንኛውንም ግልጽ የሆነ ነገር በዛው ግልጽ መንገድ እንደ እግዚአብሔር ቃል መልስ ሊያገኝ ይገባዋል አይደል? መጋፈጥ ያስፈልጋል። በቆሮንቶስ አማኞች መካከል ያሉ በቃ መስማት እንኳን የሚያሳፍሩ ለመስማት እንኳን የሚያሳፍሩ እና የሚያስገርሙ የሚያስደነግጡ ነገሮችን በሙሉ መጽሐፍ ቅዱስ አለባብሶ ያልፋቸው እንዴት በክርስቲያኖች ዘንድ እንደዚህ አይነት ነገር ሊገኝ ይችላል በሚል እንደሄንንስ አለማንሳት ነው ብሎ ሸፈን አድርጎ ያልፈው። እያንዳንዱን ኬዝ እያንዳንዱን ስተት እያንዳንዱን አሳፋሪ ነገር በግልጽ ያወጣ መልስ ይሰጥበታል። እንደዚህ ነው የሚሄደው። በብርሃን መንገድ ሲሄድ እንደዚህ ነው። ከመጀመሪያ ጀምሮ በቆሮንቶስ መልእክት ውስጥ ስትመለከቱ በጣም አስደንጋጭ ሆኑ። እንዴት በክርስቲያን መካከል እንደዚህ ነገር ሊፈጠር ቻለ የሚያስብሉ ነገሮች ተፈጥረዋል። የአጵሎስ የኬፋ የጳውሎስ የክርስቶስ የሚል አራት ክፍል ተፈጠረ። በኋላ በአህዛብ እንኳን የማይገኝ አይነት ዝሙት በእነሱ መካከል ተገኘ። ለመስማት የሚያስደነግጥ በኋላ ለጣዖት የተሰዋውን የሚበሉ ሰዎች በእነሱ መካከል ተገኙ። ከዛም በኋላ በጸጋ ስጦታ ስም በመንፈስ ቅዱስ ስም አጋንንት ገብተው በአማኞች ውስጥ ማለት ነው ከመንፈስ ቅዱስ ጋር ተመሳስለው ሰይጣን መንፈስ ቅዱስ ነኝ ብሎ ሰዎችን ዝም ብሎ ልሳን በሚመስል ነገር አወናብዶ መጨረሻ ኢየሱስን እስኪራገም ድረስ በመካከላቸው ተገኘ። ይሄም አስደንጋጭ ነው። እንዴት ሊሆን ቻለ የሚያስብል ነው። ሲገርመን በቆሮንቶስ አማኞች መካከል ትንሳኤ ሙታን የለም የሚሉ ሰዎች ነበሩ። ባይጻፍ ኖሮ ለመናገር ይከብድ ነበር አይደል? ግን እንዲህ ይላል አንደኛ ቆሮንቶስ ምዕራፍ 15 ቁጥር 12 ሁሉም የቆሮንቶስ አማኞች አይደሉ አንዳንዶች ይላቸዋል። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ካለ በኋላ ከእናንተ አንዳንዶቹ ትንሳኤ ሙታን የለም እንዴት ይላሉ ብሎ ይጠይቃል። በጣም ተከራካሪዎች ናቸው። ትንሳኤ ሙታን የለም ብቻ ሳይሆን የሚሉት ቁጥር
32 መጨረሻ ላይ ነገ እንሞታለንና እንብላና እንጠጣ እሚል ትርጉም በሚያሰጥ መንገድ የሚኖሩ ናቸው። ይሄ ብቻ አይደለም፣ ሲከራከሩ ቁጥር 35 ላይ ሙታን እንዴት ይነሳሉ? በምንስ አይነት አካል ይመጣሉ? የሚል ይኖር ይሆናል ይላል አሉ ማለት ነው። አያችሁ፣ ዝም ብሎ ትንሳኤ ሙታን የለም ብቻ ሳይሆን ጥያቄ እየጠየቁ የሚከራከሩ ሰዎችም ነበሩ። ሁሉም አይደሉም፣ አንዳንዶች ናቸው። እነዚህ ሰዎች ክርስቲያኖች ናቸው? አምነው ነበር? አዎ፣ ወንጌል ሲሰበክ አምነናል ብለው የገቡ ናቸው። ኢየሱስ ከሙታን መነሳቱ ተሰብኮ ነው ያመኑት። እዚህ ስፍራ ላይ ኢየሱስ ክርስቶስ ከሙታን አልተነሳም እንዳሉ አልተነገረንም። ነገር ግን አማኞች ወይም ሙታን ጠቅላላ ይነሳሉ የሚለውን እውነት ግን አልተቀበሉ። ስለዚህ ራሳቸውን ቆጥረዋል። ነገር ግን ሕይወት በስጋ እስከመሞት ድረስ ነው። ሌላ ነገር ግን አለ። ምንድነው እሱ? ስጋችን በመቃብር ይቀራል፣ ነፍሳችን ግን ትሄዳለች። በቃ ክርስትና ማለት እንደገና ከሙታን ተነስቶ መቆም ሳይሆን፣ ለዛ ሳይሆን ስጋችን ተመልሶ ይነሳልና በዛ በትንሳኤ አካል የምንኖርሰው ነገር አለ ብሎ ማመን ሳይሆን ለነሱ ነፍስ በነፍስ መዳን ነው። ነፍሳችን ከሲኦል ታመልጣለች፣ ትድናለች፣ ከዛ ትከብራለች። ነፍስ የለም የሚል ትምህርት የላቸው። ነፍስ አለ፣ ነፍስ ትሄዳለች ወደ አምላኳ እና ኢየሱስን በማመኗ የምታተርፈው በነፍስ ነፍስ ትድናለች። ወደፊት ግን ትንሳኤ አለ ወይስ የለም? ይሄን አያምኑም። ትንሳኤ ሙታን የለም ባዮች ናቸው። ተነስተን እንደገና የምንኖርሰው ነገር አለ። ተነስተን ይሄ ስጋ ተነስቶ ከነፍስ ጋር ተዋህዶ እንደገና በክብር ከክርስቶስ ጋር ወራሽ እንደሚሆን አያምኑ። እንዲህ አይነት ክርስቲያኖች በቆሮንቶስ ቤተ ክርስቲያን መካከል ነበሩ። ስለዚህ ለዚህ የሚሆን መሰረታዊ መልስ የተሰጠው በአንደኛ ቆሮንቶስ ምዕራፍ 15 ውስጥ ነው። ለኛ ምን ይጠቅመናል ይሄንን ማንሳቱ ነው። እርግጥ ነው በቅንነት ብዙ ቅዱሳን ባሉበት መካከል ያን ያህል ትርጉም ላይኖረው ይችላል። ግን የማይካደው ነገር በዓለማችን ውስጥ በስመ ክርስትና በሚጠራው ዓለም ውስጥ ወይ በግልጽ ወይ በተዘዋዋሪ የትንሳኤውን ወንጌል የሚቃወም አካሄድ ግን ይታያል። የአማኞችን ተስፋ እዚሁ ምድር ላይ የሚያደርገው የዘመናችን የብልጽግና ወንጌል አንዱ ችግር የትንሳኤውን ወንጌል መቃወም ነው። ለምን? በትንሳኤ አካል የምንወርሰው ስንት ነገር ወደፊት ተነግሮን እያለ ሳትሞት በስጋ አሁን እዚሁ ክብርህንም ደስታህንም ጨርስ የሚል አቀራረብ ነው። አሁን በግልጽ ትንሳኤ ሙታን የለም አይልም፣ ግን በተዘዋዋሪ ሰዎች ከትንሳኤ በኋላ ያለውን ነገር ተስፋ እንዳያደርጉ፣ ትንሳኤንና በትንሳኤ የሚገኘውን ትርፍ ተስፋ እንዳያደርጉ፣ ሐሳባቸው ምድራዊ እንዲሆን፣ ክብራቸው በነውራቸው እንዲሆን የሚያደርግ አካሄድ ስለ ብልጽግና ስለ ምድራዊ ነገር በቅ በምድር ባለ አካሄድ በትዳር በማግኘት በቃ በጤና በምን ብቻ ኢየሱስ የሚያስፈልገን ለዚህ ነው ብሎ ማስቀመጥ፣ ይሄ የእግረ መንገድ በጉዞ ላይ ያለ በረከት እንጂ እኛ በዋናነት ተስፋ የምናደርገው ነገር አይደለም። ምድር ላይ ያለው ነገር በመከራ ማለፍን እንደ እርግማን አድርጎ የሚያቀርብ ስብከት
ስለ ክርስቶስም መነቀፍ አለ። ስለ ክርስቶስም መከራ መቀበል አለ። ያንን ሰዎች ዞር እንዲያረጉት ለምን? በሚያስፈራ ኑሮም በመከራም እምንኖርበት ምክንያት የትንሣኤ ተስፋ ስላለን ነው። ይህን ተስፋ ከፊት ለፊታችን ግን ዞር በማድረግ ሰዎች ከመከራ እንዲያፈገፍጉ ሰዎች በቀራንዮ መስቀል ላይ ከተሰቀለውና ከሞተው ከተቀበረው ጋር ራሳቸውን በዚህ ዘመን እንዳይቆጥሩ ከርሱ ጋር ከሞትን ከርሱ ጋር እንነሳለን ብለው እንዳያስቡ ለማድረግ ጠላት በተለያዩ አስተምህሮች አደረጃጅቶ አስመስሎ የሰው ልብ በመድራዊ ሐሳብ የሞላበት የትኛው ማካሄድ ትንሳኤ ሙታንን የሚገዳደር ነው። ይሄ ብቻ አይደለም። በግልጽም ማለት ነው ሆን ብለው በአማኙ ላይ ጥርጥርን የሚዘሩ አስተምህሮች ብዙ ናቸው። ትንሳኤ ማለት በቀጥታ ከተቀበሩ በኋላ ከሞት መነሳት ሳይሆን በቃ መንፈሳዊ ትንሳኤ፣ የልብ ትንሳኤ፣ መለወጥ ያኮ ነው ትንሳኤ። በቃ ሌላ ነገር የለም። የጌታ መምጣትንም እንደዛው ዛሬ በመካከላችን እኮ መጥቷል እኮ ይሄው እየመጣም ነው። ደሞ ለሌሎች ይመጣላቸዋል። ምን ማለታቸው ነው? ክርስቶስ በእኛ ወደኛ ህይወት መምጣቱ ነው እንጂ ምጻት የተባለው የጌታ መምጣት የተባለው በአካል መምጣት አይደለም። በሚል መቼም ይሄ እንደዚህ ብሎ መድገም ያስጠላል። የእግዚአብሔር ቃል ባንዳንድ ንባቦች ላይ ለሐሰት ትምርቶች መልስ ለመስጠት ሲባል የሚሉትን በትንሹ ጠቀስ የሚያደርግበት አጋጣሚ እንደው ስላለ የግድ እናነሳዋለን እንጂ ለዚህ መድረክ የሚመጥንም አይደለም። ፍጹም ሰይጣናዊ ነው እና ይሄን ወነታ መጋፈጥ አለብን። በተዛዋሪም ሆነ በግልጽ ጠላት የትንሳኤውን ወንጌል ለመቃወምና ለማዳፈን የሚችለውን ሁሉ ያደረገ እየሰራ ያለበት ሁኔታ ነው። ስለዚህ ትንሳኤ ሙታንን እንደ አንድ እውነት እንደ አንድ አስተምሮ አስረግጠን ማስቀመጥ ይገባናል ማለት ነው። የትንሳኤ ትምህርት የመጀመሪያው ገጽታ የምንሰብከው ወንጌል ዋነኛ ጠባይ መሆኑ ነው። ይሄ ነው በቅድሚያ የቀረበልን ነገር። ወንጌል ማለት ራሱ የትንሳኤን ተስፋ ማስተዋወቅ ነው። በሚገርም ሁኔታ የወንጌል ዋነኛ ኤሌመንት ነው፣ ዋነኛ ክፍል ነው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 ጀምሮ እስከ 11 ያለው የመጀመሪያው ክፍል ይሄንን ነው የሚያነሳው። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። ስለ ትንሳኤ ሊያስተምርኩ የሰበኩላችሁን የተቀበላችሁትን ከዛስ አሁን የቆማችሁበትን ደግሞም የምትድኑበትን ወንጌል አሳስባችኋለሁ አለና በከንቱ ካላመናችሁ በቀር ይላል። ትንሳኤ ሙታን የለም የሚሉ አንዳንድ ሰዎች በመካከላቸው ካሉና ሌሎች ላይም ተጽኖ ያደረጉ ካሉ እነዚህ ሰዎች በከንቱ ነው ማለት ነው መጀመሪያም ያመኑት። ስለዚህ በዚች አገላለጽ እነዚህ ሰዎች የአፍ አማኞች መሆናቸውን እንገነዘባለን። በከንቱ ያመኑ በቃ ዝም ብሎ ትርጉም የለሽ እምነት ያላቸው ማለት ተስፋ የሌላቸው እንደዛ ካልሆነ በቀር ይልናል። ምክንያቱም አብዛኞቹ የቆሮንቶስ አማኞች በከንቱ አይደለም ያመኑት፣ አማኞች ናቸው። ግን የሚጻፈው ለሁሉም ስለሆነ አንድ ችግር ሲነሳ ለሁሉም ነው። አንድ ስተት ሲገባ ሁሉም ሰው እንዲያውቀው ነው የሚደረገውና ምንድነው ያለው? በከንቱ ካላመናችሁ በቀር አሳስባችኋለሁ፣ በምን ቃል እንደሰበኩላችሁ አሳስባችኋለሁ። በቃ ሊይዙት የሚገባ አጥብቀው ሊይዙት የሚገባውን እውነት ቀደም ብሎ የነገራቸውን ነገር እንደገና የማስተዋወስ ነገር ነው እያመጣ ያለ።
ብዙ የጸጋ ስጦታ የተገለጠባት ቤተክርስቲያን ናት። ልብ በሉ። በጣም አንድ አመት ከስድስት ወር ያገለገለባት ቤተክርስቲያን ናት። እንዲህ ያሉ ሰፊ ችግሮች ተፈጠሩባት። ያው መቼም እንዴት ይሄ ይፈጠራል ብለን መቆጨታችን ማዘናችን አግባብ ቢሆንም በሌላ በኩል ግን እግዚአብሔር ቤተክርስቲያን በዘመን መጨረሻ ምን እንደምትመስል ያሳየባት እና አሁን ያለው የክርስትና ዓለም ሊማርበት ሊመከርበት የሚችለውን መልእክት እንድትሸከም የተደረገባት ቤተክርስቲያን ያስተት በመፈጠሩ እነዚህ ሁሉ ዑነቶች ደግሞ ወጡ። ይሆነ የእግዚአብሔር የጸጋው ባለጠግነት የትኛውንም ውድቀት ለሌላ ታላቅ መገለጥ ለሌላ ታላቅ መልእክት እየተጠቀመበት ጸጋውን አሸናፊ ሲያደርገው እና ያለ የጸጋውን ጉልበት እና ያለ ግን በሚገርም ሁኔታ ያ ሁሉ የጸጋ ስጦታ የተገለጠባት ያ ሁሉ አገልግሎት የተከናወነባት ለዛው ምርጥ በሆነው ያህዛብ ሐዋርያ ለጌታ የተመረጠ ቃ በተባለ ሰው የተገለገለች ቤተክርስቲያን እንደ አዲስ ወንጌሉን አሳስባችኋለሁ። ይሄ በጣም ጠቃሚ ነው ለኛ። እኛም እንዲሁን በጣም የታደልን ነን። እንዲሁ ከመጀመሪያ ደረጃ የእግዚአብሔር ቃል አስተምሮ ከመጀመሪያ ደረጃ የወንጌል ስብከት ጀምሮ እጅግ ወደ ጠለቁ መገለጦች ድረስ ብዙ የተሰጠን ሰዎች ብዙ የጸጋ ስጦታዎች የተገለጡበት ስፍራ ነው። በክርስትናው ዓለምም እንደዚህ ዘመን የእግዚአብሔር ቃል በስፋት የተሰበከበት እና ብዙ አይነት አገልግሎቶች የተገኘበት ዘመን የለም። ነገር ግን እግዚአብሔር አሁንም እንደ አዲስ የሰማነውን ወንጌል እንድናስብ ይፈልጋል። ስለዚህ በዛ ነው ይሄንን ክህደት አንደኛ የሚጋፈጠው። ምንድነው መጀመሪያ የተሰበከው ነው የወንጌሉ ኮንቴክስት ምን ይመስላል? ወንጌል የሚይዛቸው ነገሮች ምንድናቸው? እዚህ ጋር ተቀምጧል። እኔ ደግሞ የተቀበልኩትን አለ ከሁሉ በፊት አሳልፌ ሰጠዋችሁ እንዲህ ብዬ ምን ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም መጽሐፍም እንደሚል በሶስተኛው ቀን ተነሳ። መጽሐፍ እንደሚል መጽሐፍትና የእግዚአብሔር ኃይል ናቸው የትንሣኤ ማስረጃ ተብሏል። ስለዚህ አሁንም ያደረገው ሐዋርያው ይሄንን ነው። ክርስቶስ ስለ ኃጢአታችን ሞተ። ዝም ብሎ ሞተ አይደለም፣ ስለ ኃጢአታችን ሞተ። የኃጢአትን ደሞዝ ሊከፍል ማለት ነው። ስለዚህ ነፃ ነን። ይሄ ደስ ይላል አይደል? ዝም ብሎ ሞተ ከሆነ እኮ ያንድ ሰው ሞት ነው ምን ሰማው። ግን ስለ ኃጢአታችን ሞተ ሲሆን የምስራች ይሆናል። እኛ መሞት ያለብንን እሱ ሞተ ማለት እኛ ከሞት ነፃ ነን ማለት ነው አይደል? ወንጌልም የሆነው እኮ የመስቀል ላይ ሞቱ መርዶ ሳይሆን ወንጌልም የሆነው ለምንድን ነው? ስለ ኃጢአታችን ስለሞተ ነው። ከዛ ተቀበረም ይላል። ይሄም ደግሞ ራስ ወንጌል ነው የኢየሱስ መቀበር። ለምን መቀበሩ የሚያመለክተው የሞቱ ማረጋጋጫ ነው። በቃ ከህያዋን መወገዱን ነው የሚያሳየው። ይሄ ፍርድ በእኛ ላይ ነበር ያለው አይደል እንዴ? ነገር ግን እኛ ላይ መድረስ ያለበት አሁንም በእርሱ ላይ ደርሶ እግዚአብሔር በኃጢአት ላይ ላለው ፍርድ የፍርድ ጥያቄ ወይም በሌላ አባባል የጽድቅ ጥያቄ ሙሉ መልስ የተረጋገጠ መልስ የሰጠበት ነው። መሞቱ አንድ ዕነት ነው፣ መቀበሩ ደግሞ ማስረጃ ነው። በቃ ፈጽሞ ከሕያዋን ምድር ተወግዷል። እግዚአብሔር መርካቱን ነው የሚያሳይ። ስለዚህ እኛውን አንጠራጠርም። የኃጢአታችን ደሞዝ ስለመከፈሉ የቀራንዮ ሞትና የጎልጎታው መቃብር ማስረጃ ነው። ለኛ የምስራች ነው። ኦኬ፣ እግዚአብሔር ረክቷል፣ ተቀብሎታል። ይሄን ጉዳይ በቃ ጨርሷል። በኃጢአት ላይ ፍርዱን በመፍረዱ ረክቷል። ሌላስ ተጨማሪ ምን ማስረጃ አለ ሲባል ያ ስለ ኃጢአታችን የሞተውና የተቀበረውን እርሱን
ከሙታን አስነሳው ሌሎች ሙታን በመቃብር ይያሉ ለይቶ እሱን አስነሳው መጻፍ እንደሚል በሶስተኛው ቀን ተነሳ ይሄ ምን ያሳየናል ዋው እግዚአብሔር በፈረደው ፍርድ ስለረካ አሁን ያን ኢየሱስን አስነስቶ በቀኙ በማስቀመጥ ያጸድቀዋል አያችሁት ስለ ጽድቅም ይልና መንፈስ ቅዱስ ዓለምንም ይወክሰው ወደ አብ ስለሚሄድ ነው ማለት ይሄ ነው ኢየሱስን እግዚአብሔር በቀኙ በማስቀመጡ ከመቃብር አውጥቶ ወደ ላይ በመቀበሉ እኛም ያን ያህል ተቀባይነት ማግኘታችንን እንረዳለን የእግዚአብሔር ፍርድ ስለተፈጸመ ማለት ስለዚህ ይሄንን ወንጌል እንደገና ሰመራይዝድ አደረገ ከለሰላቸው በጣም የሚገርም መግቢያ ነው የትንሳኤን ትምህርት ለማስተማር ትልቁ መግቢያ የወንጌል ዋነኛ ርዕሰ ጉዳይ ትንሳኤ ነው በሚል መልክ ነው የሚያቀርበው ታዲያ በክርስቲያኖች መካከል ትንሳኤ ሙታንን የሚጠራጠሩም ሆነ የማያምኑ ሰዎች ካሉ ወንጌልን አላመኑም ማለት ነው። ግን የተቀበሉ ሰዎች እናምናለን የሚሉ ሰዎች ሆነው በትንሳኤ ሙታን ላይ ጥያቄ ማንሳት የለባቸው። የእምነታችን ዋነኛ መሰረት ነው። እና እግዚአብሔር ይርዳን የትንሳኤ ተስፋ እንዳላቸው ሰዎች መመላለስ እንድንችል ይሄ በቃ በመድራዊ ነገር ተይዞ ወደ መሬት ይያዩ ልክ ከሞት በኋላ በትንሳኤ ተስፋ ታላቅ ክብር የሚጠብቀን ሰዎች በትንሳኤ አካል ወራሽ የምንሆን ሰዎች መሆናችንን የሚያስረሱ የትኛውንም አገልግሎት ወደ ጎን እንድናደርግ የሚረዳ አገልግሎት ነው። አሁን ተጨማሪ ማስረጃዎችን ያቀርባል። ዋነኛው ማስረጃ የክርስቶስ ትንሳኤ ነው። ለክርስቶስ ትንሳኤ ለራሱ ብዙ ማስረጃዎችን ይደረድርላቸዋል። ሁለተኛ ደግሞ እንደ ነው የሚያስተምራቸው ትንሳኤ ሙታን ከሌለ የሚከተሉትን አደጋዎች ያሳያቸዋል። ወደ 7 አይነት አስከፊ ውጤቶች ይከተላሉ ትንሳኤ ሙታን የለም በማለት። በሌላ በኩል ትንሳኤ ሙታን በመኖሩ ደግሞ የሚገኘውን አማኞች የሚያገኙትን ውጤት ያቀርብላቸዋል። እንደዚህ ያደረገ የትንሳኤ ሙታንን ክብር በተለይ ከሙታን መነሳት ምን ማለት እንደሆነ እያሳደገ እያብራራ ያስተምራቸው እና ሁሉንም እናቀርባለን በሚቀጥለው ክፍለ ጊዜ የምንመለከታቸው ይሆናል። እግዚአብሔር ይባርካችሁ።